ለመስራት አስበው ዝግጅት ላይ ከሆኑ ይሄ ቪዲዮ ለእናንተ መደመጥ ያለበት ግድና ግድ የሆነ ቪዲዮ ሊሆን ይችላል። ምክንያቱም ይዘንላችሁ የመጣ ነው የፍልጥ የውስጥ ማገር የውጭ ማገር ወራጅ ቋሚ ስንት ያስፈልገናል ከ20 ቆርቆሮ ጀምሮ እስከ 100 ቆርቆሮ ድረስ ለማስራት ስንት ያስፈልገናል እንዴሁም እያንዳንዳቸው ስንት እየተሸጡ ይገኛሉ በአሁኑ ሰዓት ሙሉ ዜናውን ይዘንላችሁ መጣናል ወራህመቱላሂ ወበረካቱ እንደና የተከበራችሁ ወዲ ቻናል ለቤተሰቦች እንዴት አላችሁ እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን ሐምድ ሽኩር ይገባው እናንተም ካላችሁበት ቦታ ሰላም መልካም ሁኑልኝ የዘወትር ምኞቴ ነው ዛሬ ይዤላችሁ የመጣሁት ምግቤ ላይ እንዳስደመጥኳችሁ ለቤት መስሪያም ያስፈልጉን ማቴሪያሎች ማለትም ፍልጥ የውስጥ ማገር የውጭ ማገር ቋሚ እንዲሁም ደግሞ ወራጅ በአጠቃላይ እነሱን ለማስራት ከ20 ቆርቆሮ ጀምሮ እስከ 100 ቆርቆሮ ለማስራት ስንት ፍልጥ ስንት እንጨት በአጠቃላይ ተቀላላ ስንት ያስፈልገናል በአሁኑ ሰዓት የፍልጥ የውስጥ ማገር የውጭ ማገርና የወራጅ እንዲሁም የቋሚ ሂሳብ ስንት እየተሸጠ ይገኛል በሀገራችን የሚለውንም እና ይሆናል ማለት ነው ኢንሻአላህ ተዓላ ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉ ከወደዳችሁት ላይክ አድርጉልን ያስተምራል ብላችሁ ካሰባችሁ ሼር አድርጉ አሁን ወደ ዋናው ጉዳይ ኦኬ እንግዲህ መጀመሪያ መግቢያ ላይ እንትናልኳችሁ ሂሳቡን ነግራችኋለሁ እያንዳንዱ ስንት እንደሆነ መነግራችሁ ይሆናል ማለት ነው ከዛ በኋላ ለ20 ቆርቆሮ ጀምሮ እስከ 100 ቆርቆሮ ስንት እንጨት እንደሚያስፈልጋችሁ ማቀርብ ይሆናል ማለት ነው ኦኬ በአሁኑ ሰዓት የቋሚ ዋጋ ከ205 ብር እስከ 210 የኢትዮጵያ ብር እየተሸጠ ይገኛል ቋሚ ማለት በደንብ አድርጎ ቤቱን አቃንቶ እንዲይዝ የሚያደርግና ሰፖርት አድርጎ እንዲይዝ ምርጥ ሚና የሚጫወት ነው ማለት ነው ከ205 እስከ 210 የኢትዮጵያ ብር እየተሸጠ ይገኛል ፍልጥ ደግሞ ከ38 እስከ 40 ብር ነው የተለያዩ ቦታዎች የተወሰነ ልዩነት አለው 35 34 30 ሁሉ የሚሸጥበት ቦታ አለ እንዲሁም ደግሞ ወጣ ስትሉ ማክሲማሙን ሰርቼ ከ38 እስከ 40 ብር ነው ይዤው የመጣሁት ማለት ነው ምክንያቱም ከተለያዩ ቦታዎች ልዩነት እንዳለ ሁሉ በአንጻራዊ ግምትና ማክሲማሙን አቨሬጁን ሰርቼ ነው ያመጣሁት ማለት ነው ኦኬ የውስጥ ማገር ከ23 ብር እስከ 25 ብር ኢትዮጵያ ብር እየተሸጠ ይገኛል ምክንያቱም የውስጥ ማገርና የውጭ ማገር የሚባሉ ልዩነቶች እንዴት ሊመጣ ቻለ ብለን ጥያቄ ካለን ለራሳችን የውስጥ ማገርን መጠን ቀጭን ነው የሚሆነው ማለት ነው ምክንያቱም ቀጭን ልክ የውስጥ ማገር በሚሆንበት ሰዓት ውስጥ ላይ ተመርጎ ከእንደገና ደግሞ ተለስኖ በጭቃ ጅብሰን ሲሰራ ምርጥ ፊኒሺንግ እንዲኖረውና ወጣ ገባ እንዳይበዛበት በአጠቃላይ ብሎኬት ቤት እንዲመስል ቀጥ ያለ እንዲሆን ያስመስለዋል ማለት ነው የውጭ ማገር ያው ወፈር ያለ መሆን አለበት ያው ለቤቱ ጥንካሬ በሁለቱም በኩል ቀጭን ከሆነ ቤቱ ጋራንትድና አስተማማኝነት ሊኖረው አይችልም በሁለቱም በኩል ደግሞ በጣም ትላልቅ ወፈራራም ደግሞ ከሆነ የቤቱ የውስጥ ውበቱ ስለሚጠፋ ማለት ነው ስለዚህ የውስጥ ማገር በአሁኑ ሰዓት ከ70 ብር እስከ 75 የኢትዮጵያ ብር እየተሸጠ ይገኛል ማለት ነው ወራጅ ማለት ደግሞ ወራጅ የሚያገለግለው ወይንም ደግሞ ወራጅ የሚያስፈልገን ቆርቆሮ ሊመታ አካባቢ ነው ቆርቆሮን ተቀባይ ምናምን እንትን የሚሉት ናቸው ወራጅ ማለት ነው ወራጅ እንግዲህ በአሁኑ ሰዓት ከ170 ብር እስከ 175 የኢትዮጵያ ብር እየተሸጠ ይገኛል ማለት ነው በተለያዩ ከተሞች እንግዲህ በጣም ደግሞ ራቅ ሲል የተወሰነ ልዩነትም ሊያመጣ ይችላል ምናልባት ስለዚህ አንጻራዊ ግምቱን መያዝ ይጠበቅባችኋል ማለት ነው ዋናው የሚያስፈልገን አብሬጁን ከያዝን እዛ በኋላ ያለው 2 ብር 3 ብር ጭማሪ 2 ብር 3 ብር ዝቅተኝነት ምንም ያክል አይጎዳንም ማለት ነው አሁን ወደ ዋናው ጉዳይ ስንገባ ዋናው ጉዳያችን ስንት ያስፈልገናል ወደሚሉት ጉዳዮች እንገባለን ኦኬ 20 ቆርቆሮ ለማሰራት የሚያስፈልገን 170 ፍልጥ ያስፈልገናል ከእንደገና የውስጥ ማገር ከ20 እስከ 22 ያስፈልገናል የውጭ ማገር ከ20 እስከ 22 ያስፈልገናል ወራጅ ደግሞ ወይንም ቆርቆሮን ተቀባይ ከ17 እስከ 20 ድረስ ያስፈልገናል ማለት ነው ኦኬ 30 ቆርቆሮ ለመስራት 30 ቆርቆሮ ቤት ለመስራት ከ255 እስከ 240 ፍልጥ ያስፈልገናል ማለት ነው የውስጥ ማገር ከ30 እስከ 33 ያስፈልገናል የውጭ ማገርም ቢሆን እንደዛው ነው ልዩነት የለው ማለት ነው ምክንያቱም በሁለቱም ሳይድ ተመሳሳይ ስለሚመጣ ማለት ነው ከ30 እስከ 33 ያስፈልገናል ወራጅ ደግሞ ከ26 እስከ 31 ወራጅ ያስፈልገናል ማለት ነው
ኢንሻአላህ ለ40 ቆርቆሮ ለማሰራት ከ 340 እስከ 360 ፍልጥ ያስፈልገናል። ከ40 እስከ 42 የውስጥ ማገር ያስፈልገን፣ የውጭ ማገርም እንዲሁ ከ40 እስከ 42 ያስፈልገናል ማለት ነው። ከ37 እስከ 39 ወራጅ ያስፈልገናል። ለ45 ቆርቆሮ ከ382 እስከ 400 ፍልጥ ያስፈልገናል። ከ40 እስከ 42 የውስጥ ማገር፣ ከ40 እስከ 42 እንዲሁም የውጭ ማገርና ለወራጅ ደግሞ ለቆርቆሮ መቀበያ ከ38 እስከ 41 ያስፈልገናል ማለት ነው። 50 ቆርቆሮ ለመስራት 425 እስከ 450 ፍልጦች ያስፈልጉናል ማለት ነው። ከ48 እስከ 51 የውስጥ ማገር እንዲሁም ከ48 እስከ 51 ደግሞ የውጭ ማገር ያስፈልጉን፣ ከ46 እስከ 50 ደግሞ ወራጅ ምናምን የሚባሉት ነገሮች ያስፈልጉናል ማለት ነው። ኦኬ ለ55 ቆርቆሮ ለማሰራት ከ465 እስከ 480 ፍልጥ ያስፈልገናል። ከ52 እስከ 54 ወራጅ ያስፈልገናል፣ ይቅርታ የውስጥ ማገር ያስፈልገናል። የውጭ ማገርም እንዲሁ ከ52 እስከ 54 እንዲሁም ወራጅ ደግሞ ከ48 እስከ 50 ድረስ ያስፈልገናል ማለት ነው። 60 ቆርቆሮ ለማሰራት ከ510 እስከ 520 ፍልጦች ያስፈልጉናል። ከ58 እስከ 62 የውስጥ ማገር ያስፈልገን፣ ከ58 እስከ 62 እንዲሁም የውጭ ማገር ያስፈልገናል። ከ54 እስከ 56 ደግሞ ማገር፣ ከ54 እስከ 56 ወራጅ ያስፈልገናል ማለት ነው። ለ70 ቆርቆሮ ከ595 እስከ 615 ፍልጥ ያስፈልገናል ማለት ነው። ከ66 እስከ 72 የውስጥ ማገር ያስፈልገናል። ከ66 እስከ 72 እንዲሁም የውጭ ማገር ያስፈልገናል። ወራጅ የቆርቆሮ መቀበያው ደግሞ ከ70 እስከ 72 ወራጆች ያስፈልጉናል ማለት ነው። አሁን 80 ላይ ደርሰናል። 80 ቆርቆሮ ለማሰራት ከ680 እስከ 690 ፍልጥ ያስፈልገናል። እንዲሁም ከ78 እስከ 82 የውስጥ ማገር፣ ከ78 እስከ 82 የውጭ ማገር እንዲሁም ደግሞ ቆርቆሮ መቀበያ ወይም ደግሞ ወራጅ የሚባለው ደግሞ ከ75 እስከ 78 ያስፈልገናል ማለት ነው። ለ90 ቆርቆሮ ከ765 እስከ 780 ያስፈልገናል ፍልጥ ማለት ነው። የውስጥና የውጭ ማገር 86 እስከ 88 እያንዳንዳቸው፣ ለውጩ ከ86 እስከ 88 ለውስጡም ከ86 እስከ 88 ያስፈልገናል። ወራጅ ከ80 እስከ 82 ድረስ ያስፈልገናል ማለት ነው። እንዲሁም ለ100 ቆርቆሮ ለማሰራት ከ850 እስከ 870 ፍልጥ ያስፈልገናል ማለት ነው። የውስጥ ማገር ከ95 እስከ 100 ያስፈልገናል። የውጭ ማገርም እንዲሁ ከ95 እስከ 100 ያስፈልገናል። ለወራጅ ወይንም ደግሞ ለቆርቆሮ መቀበያው ከ88 እስከ 95 ድረስ ያስፈልገናል ማለት ነው። ውዶች ፕሮግራሚን ተወዱታላችሁ ብዬ አስባለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።